ጸጉር የምታጠብበት ቀን ስለሆነ ይህን ያክል ተቀብቼ ማሳያችሁ። ለምን በኋላ ስለሆነ በደንብ የምቀባው አያችሁታል። ሽታ በጣም ነው ደስ የሚለው። ከዛ ይህንን ውሃ ደግሞ ደረቅ ደግሞ ከሆነ ጸጉራችሁ ውሃ ማስነካት ትችላላችሁ። እኔ ያው ስለምታጠብ ምንም ለእናንተ ለማሳየት ነው እንጂ ይህንን ቪዲዮ አሁን የምታጠብበት ሰዓት አይደለም። ዛሬ እንደኔ ጸጉራችሁ መፈረስ ለምትፈልጉና ለምትወዱ ልጆች እጅግ በጣም አሪፍ ክሬም ይዤላችሁ መጥቻለሁኝ። ይህንን ክሬም ጸጉራችሁ ከመታጠባችሁን በፊት መቀባት ትችላላችሁ። ለምሳሌ ለመታጠብ አንድ ሰዓትም ሁለት ሰዓትም ወይም ደግሞ ነገም ለመታጠብ ተቀብታችሁ ማደርና ማቆየት ትችላላችሁ። ምንም አይነት ጉዳት የለውም ለጸጉር። በጣም ቆንጆ ገርሊ፣ በጣም አሪፍ ነው። እኔ ግን በዚህ አልነበረም ሌላ ጊዜ የምገዛ ወይም ደግሞ የምጠቀመው ማለት ነው፣ በባናናው ነበረ። ባናናውን ግን ሳጣ ይሄኛውን ገዝቼዋለሁኝ ማለት ነው። ይሄ የሆነ ሰዓት ላይ ሞክሬው ነበረ፣ ግን ካገኛችሁ ባናናው ግዙት። የባናናውንም ከዚህ ጋር አንድ ላይ አንድ ቦታ ላይ ነው የምታገኘዋቸው፣ ይህንን ማርካ የሚቀመጥበት ቦታ ላይ። ባናናው ደግሞ ሳገኘው በሚቀጥለው እንደ እግዚአብሔር ፍቃድ ሰራላችኋለሁኝ ብዬ ተስፋ አደርጋለሁኝ። ግን ካላገኘሁት ደግሞ ይሄንንም ለፀጉር መፈረዝ ለምትወዱ በተለይ የኔ ፀጉር አያችሁታል። ይህ አሁን ሳምንት የተፈረዘ ፀጉር ነው፣ ከሚገርማችሁ ነገር ማለት ነው። አሁን ደግሞ ታጥቤ ልክ አሁን በፊት ከዚህ በታች የሰራሁትን ቪዲዮ አይታችሁታል አይደል? እሱ ጋር ከመቀባቴ በፊት የቀረጽኩላችሁ ቪዲዮ ነው። ታጥቤ ደግሞ እንደ አዲስ ስቀባው በጣም የሚያምር ፍሬዝ ይሆናል ማለት ነው። ፀጉራችሁ መፈረዝ ደግሞ ፈርዛችሁት ደግሞ የሆነ ብዛት እንዲኖረው ያደርጋል። ፀጉራችሁ ፋፋ ነገር ያደርግላችኋል። እና እንደዛ ለምትፈልጉ ልጆች ይህንን ክሬም እጅግ በጣም አሪፍ ክሬም ነው። እንዴት እንደምፈረዝም አሳያችኋለሁኝ። ወይም ደግሞ ይህንን መግዛት ትችላላችሁ። ይሄ ደግሞ ከዚህ በፊት ሰርችኋሉ፣ ያው ማስታወቂያ እየሰራሁኝ ነው። ችግር የለውም ይሁን ለእንትኑ ማለት ነው። ተከፍሎ በብዙ ብር ነው ተከፍለዋቸው የሚሰሩት ይህንን ማስታወቂያ ለመስራት። እና ይህንንም ይሆናል ፐንቲን ማለት ነው። ግን ፐንቲ ትንሽ እኔ ክረምት ላይ አሁን እኛ ጋር እንደምታዩት ክረምት ነው። ክረምት ላይ ብዙም አይስማማኝም የፐንቲ ማርካ ማለት ነው። በክረምት ወቅት ላይ እኔ ሻምፑም እቀይራለሁኝ፣ ኮንዲሽነርም ሁሉም ነገር እቀይራለሁኝ ክረምት ላይ ማለት ነው። በጋ ላይ ደግሞ በፊት የምጠቀማቸው ሻምፖዎች፣ ክሬሞች መልሼ እገዛችኋለሁኝ ማለት ነው። በጋና ክረምት ታውቃላችሁ፣ በሙቀት ወቅት ላይ ፀጉራችን የመነቃቀል እድል ያጋጥመዋል። ክረምት ላይ ደግሞ ብዙም ፀጉር አይነቃቀልም። በጣም አሪፍ ነው። እኔ የወደድኩት ክሬም ይሄ ክሬም ነው ማለት ነው። ፀጉሬን እየፈረስኩበት ወይም ደግሞ ታጥቤም ከወጣሁኝ በኋላ የምቀባው ታጥቤ ወጥቼ ራሱ ቁጥርጥር መስራት ከፈለግኩኝ ወይም ደግሞ አራት ቦታ መስራት ከፈለግኩኝ ልክ ታጥቤ ከነ ውሃው ይህንን ክሬም እቀባዋለሁኝ። ይሄ አዲስ ነው፣ ግን ከዚህ በፊት ተጠቅሜዋለሁኝ እኮ። ያው በጣም አሪፉ ግን የባናናው ስለሆነ አሁን ይሄንን ፀጉር የምታጠብበት ቀን ስለሆነ ይህን ያክል ተቀብቼ ማሳያችሁ። ለምን በኋላ ስለሆነ በደንብ የምቀባው አያችሁታል። ሽታ በጣም ነው ደስ የሚለው። ከዛ ይህንን ውሃ ደግሞ ደረቅ ደግሞ ከሆነ ፀጉራችሁ ውሃ ማስነካት ትችላላችሁ። እኔ ያው ስለምታጠብ ምንም ለእናንተ ለማሳየት ነው እንጂ ይህንን ቪዲዮ አሁን የምታጠብበት ሰዓት አይደለም። ስታጠብ ደግሞ ታጥቤ ከወጣሁን በኋላ ደግሞ ላይመቸኝ ይችላል ቪዲዮ ለመስራት፣ ለብሼ ወዲያው ስለሆነ የምወጣው እና ይሄንን እንደዚህ አድርጋችሁ በቃ ፀጉራችሁ ልክ ሲደርቅ ማለት ነው በጣም የሚያምር ፍሪዝ ነው እንዲኖራችሁ የሚያደርገው። በጣም ቆንጆ ፀጉር ይኖራችኋል። አያችሁ አይደል? አንዳንዴ ፀጉር ይነቃቀላል። አንዳንዴ ፀጉራችሁ ሲነቃቀልባችሁ ብዙ መደንገጥ የለባችሁ። በብዛት ሲሆን ነው እንጂ እኮ ሐኪም እኮ ይላል በቀን ውስጥ 100 ፀጉር ነው ምናምን ይነቀላል ያድጋል ይላል። እና ፀጉራችሁ ብዙ ሲነቃቀልባችሁ አደንግጡ። እኔ ፍሪዝ ነው የምወደው። አያችሁት አይደል? ፀጉሬ ብዛቱን ማሻላህ በሉ ማሻላህ ነው ፀጉሬ
ብዛቱ ማለት ነው ማሻአላ ሳትሉ እንዳትወጡ እና እንደዚህ እንትን ልዋለሁኝ እንደምታዩት ታያችሁ ፀጉሬ ፍሪዝ ላይ በጣም ያጥራል እሳት ግን ስሰራው በጣም ይረዝማል ማለት ነው እርግጠኛ ነኝ እሳት ስሰራው እዚህ ጋር የሚመጣው ያያችሁት አይደል ገና እሳት ስሰራው ከዚህ በላይ ይረዝማል እሳት ግን ቶሎ ቶሎ አልሰራውም ለፀጉሬ እሳት በጣም ፀጉር ይጨርሳል በጣም የዛሬ አራት አመት ይመስለኛል ፀጉሬ በጣም ረጅም ነበር በነገራችን ላይ እኔ ነኝ የቆረጥኩኝ የሆነ ሰዓት ላይ ደግሞ ፀጉሬ ተበላሸ በጣም እሳት አብዝቼበት እየተበላሸ ሲመጣ በቃ ፀጉሬ እየቆረጥኩኝ እንደዚህ መሆን ጀመርኩኝ እንጂ በጣም ብዛቱ ከዚህ በላይ ነበረ በጣም ረጅም ነበረ ግን ያን ፀጉር በቃ መመለስ አቅቶኛል የድሮ ፀጉሬ እውነት ለመናገር ቢመለስ ደስ ይለኝ ነበረ እንደዛ ፋፋ ያለ ፀጉር እንደዛ የሚያምር ፀጉር በእውነት ቢመለስልኝ ደስ ይለኝ ነበረ ግን መመለስ አልቻልኩኝም ያ ግን አሁንም አሪፍ ነው እግዚአብሔር ይመስገን እና ከፈለጋችሁ እናንተ እንደዚህ መጠቅለልም ትችላላችሁ ልክ ተቀብታችሁ ከጨረሳችሁ በኋላ እንደዚህ በደም ከርሊ እንዲሆንላችሁ ከፈለጋችሁ እንደዚህ መጠቅለል ትችላላችሁ እኔ ግን እንደዚህ አልጠቀልለውም በቃ ታጥቤ ወጣለሁኝ ክሬሜን እቀባዋለሁኝ በቃ እንደዚህ እንትን ያልኩ ትንሽ እንደዚህ ነገር አድርጓለሁኝ ከነውሃው ማለት ነው ከርሊ ሆኖ ይቆያል አያችሁት አሁን ይሄ ሳምንት ነው ይቆየው አስባችሁታል አይደል ሳምንት ሙሉ ፍሪዙን አልተበላ ለዛሬ ለእናንተ ይጠቅማል ብዬ የሰራሁት ቪዲዮ ይሄንን ይመስል ነበረ ግን ይሄንን ክሬም ትንሽ ውድ ነው ግን ገዝታችሁ ተጠቀሙት ማለት ፈልጋለሁኝ በጣም አሪፍ ነው ኢትዮጵያ ውስጥ ያለ አይመስለኝም በተለይ ስደት ዓለም ያላችሁ ሰዎች ማንኛውንም ሱፐርማርኬት ሞል ውስጥ ምናምን ስለሚገኝ ገዝታችሁ ተጠቀሙት ሽታው በጣም ነው ደስ የሚለው የሚረብሽ ሽታ የለውም ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ ወዳችኋለሁኝ አከብራችኋለሁኝ ኢትዮጵያ ሀገራችንን ሰላም ያደርግልን ይያልኩኝ መጪው ደግሞ አዲስ አመት ነው በዚህ ሀገር ማለት ነው ክሪስማስ ነው ከዛ ቀጥሎ ደግሞ የኛ ገና ነው ማለት ነው እንግዲህ በሰላም ያገናኘን እግዚአብሔር አምላክ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ ወዳችኋለሁ ያከብራችኋለሁ ለቻናሌ ግን አዲስ ከሆናችሁ ሼር ዋን ላይክ ዋን ሰብስክራይብ ብታደርጉ ለኔ ይጠቅመኛል እናንተ ምንም አትጎዱ ለኔ ግን ይጠቅመኛልና ይሄንን አድርጉልኝ በሌላ ቪዲዮ እንገናኝ ቻው አዲስ ነው ግን ተጠቅመኝ ያው ታማኝ ፎቶ ይባላል ስለሆነ አሁን ይሄንን ያው ሶሪ እንታጠብበት ካን ስለሆነ ይነቀል ነው መጣጣችን ሳይያችሁ ለምን ወራ ስለሆነ ለምን የምቀፋው አይመስልም ሽቶ በጣም ደስ የሚለው ከዛ ይሄንን ውሃ ደግሞ ደረቅ ደግሞ መስራችሁ ውሃ ማሰካት ትችላላችሁ ያው ስለምታጠብ ነው እናንተ ለማሳየት ነው ይሄንን ቪዲዮ አሁን የምታጠብበት ሰዓት የለም ስታጠብ ደግሞ ታጥቦ ታምባለ ደግሞ ላይመችን ይችላል ቪዲዮ ለመስራት ለብሽ ብለው ስለሆነ እና ይሄንን ለዚህ አድርጋችሁ በቃ ሶብራችሁ ሲበቅ ማለት ነው በጣም የሚያምር ፍሪዝ ነው እንዲኖራችሁ የሚያደርጉ በጣም ቆንጆ ፀጉር ይኖራችኋል ያቸዋል አንዳንዴ ፀጉር ይነቃቃል አንዳንዴ ፀጉራችሁ ሲነቃቃልባችሁ ብዙ መንገድ የለባችሁ በብዛት ሲሆን እንጂ እኮ ሐኪም ኮይላል በቀን ውስጥ መቶ ፀጉር ምናምን ይነቀላል ያደርጋል እና ፀጉራችሁ ብዙ ሲነቃቃልባችሁ አደንግጡ እኔ ፍሪዝ ነው ያቸዋል ፀጉር ብዛቱ ማሻላ ነው ፀጉር ብዛቱ ማለት ማሻላ ሳትሉ እንዳትወጡ እና እንደዚህ ትልባለሁ ሁን ደብተር ፍሪዝ ላይ በጣም ያጥራል እሳት ግን ስትሰራው በጣም ይረዝማል ማለት ነው እርቀኛ እሳት ስትሰራው ሲሆን ይመጣል ያቸዋል ግን እሳት ስትሰራው ከዚህ በላይ ይረዝማል እሳት ግን ቶሎ ቶሎ አልሰራውም ለፀጉሬ እሳት በጣም ፀጉር ይጨርሳል በጣም የዛሬ አራት ዓመት ይመስለኛል ፀጉሬ በጣም ረዥም ነበር እኔ እየቆረጥኩ የሆነ ሰዓት ላይ ፀጉሬ ተበላሸ እሳት አብዝቼበት እየተበላሸ ሲመጣ በቃ ፀጉሬ እየቆረጥኩ እንደዚህ እንጂ በጣም ብዛቱ ከዚህ በላይ ነበረ በጣም ረዥም ነበረ ግን ፀጉሬ መለስ አቅቶኛል ፀጉሬ ቢመለስ ደስ ይለኝ ነበረ እንደዛ ፋፋ ያለ ፀጉር ለዘኛም ፀጉር በእውነት ቢመለስ ደስ ይለኝ ነበረ ግን መለስ